የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ከጸጥታ ማስከበር ስራው ጎን ለጎን በሰው ተኮርና በቴክኖሎጂ ዙሪያ ያሳካቸውን ስራዎች አስመረቀ። ሳጅን ደጀኔ ውልፋታ የዘገበውን ረዳት ሳጅን አለም ልጅ አለም እንደሚከተለው ያቀርበዋል። በአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ሀገራዊ ለውጡን ተከትሎ በጸጥታ ተቋማት በተደረገው ሪፎርም መነሻነት ዘርፈ ብዙ ስራዎች እየተከናወኑ ይገኛሉ። ከተከናወኑ ስራዎች መካከል በቴክኖሎጂ ታገዘ የወንጀል መከላከል ስራ መስራት የሚያስችሉ የደህንነት ካሜራዎችን መጠቀም መጀመሩንና በዘመናዊ የከተማ ግብርና የወተት ላሞች እርባታ፣ የዶሮ እርባታና የዳቦ መጋገሪያ ማዕከል በማስገንባት ተግባራዊ ስራ በመጀመሩ በአጠቃላይ ከ46 ሚሊዮን ብር በላይ የወጣባቸው ፕሮጀክቶች ሰኔ 8 ቀን 2016 ዓ.ም አስመርቋል። በምርቃት ስነስርዓቱ ላይ የተገኙት የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው እንደተናገሩት ፖሊስ ከወንጀልና ትራፊክ አደጋ መከላከልና ምርመራ ተግባሩ ጎን ለጎን የአቅመ ደካማዎችን መኖሪያ በመገንባት በአረንጓዴ አሻራና በሌሎች የከተማ ግብርና ተግባራት ውጤታማ ስራ እያከናወነ እንደሚገኝ ተናግረዋል። የአዲስ አበባ ፖሊስ በአረንጓዴ አሻራና በሌሎች ሀገራዊ ጥሪዎች ላይ በመሳተፍ የድርሻውን እየተወጣ ያለ ተቋም ነው። በቴክኖሎጂ ስራዎች፣ የሲሲቲቪ ካሜራና ሌሎች ስራዎች እንደዚሁም የልማት ተሳትፎዎችና አይነታቸው መጠናቸው ይለያይ እንጂ በሁሉም ክፍለ ከተማ ፖሊስ መምሪያ ትኩረት ተሰጥቶበት እየተከናወኑ በመሆኑ ተቋሙ በህብረተሰብ ዘንድ ተቀባይነቱ እንዲያጎለብትና እንዲያድግ ትልቅ አስተዋጽኦ ያበረክታል። የክፍለ ከተማው ፖሊስ መምሪያ ኃላፊ ረዳት ኮሚሽነር መስፍን ሰብስቤ በበኩላቸው በክፍለ ከተማው የህብረተሰቡን ደህንነት ለማስጠበቅ በመንግስትና በግል ድርጅቶች እንዲሁም ህዝብ በብዛት በሚንቀሳቀስባቸው አካባቢዎች ላይ የደህንነት ካሜራዎችን በመትከልና የወንጀል ስፍራዎችን በመከታተል አመርቂ ስራዎች እየተሰሩ ሲሆን ህብረተሰቡን በማሳተፍ የአዳዲስ ፖሊስ ጣቢያዎች ግንባታን ጨምሮ የተለያዩ የልማት ስራዎች መከናወናቸውን ተናግረዋል። የወንጀልና የስጋት ቦታዎች፣ የግልና የመንግስት ድርጅቶች የህዝብ መገልገያ እና ማዘውተሪያ ስፍራዎች ላይ የ24 ሰዓት ጥበቃ እና ክትትል ማድረግ በመቻሉ ዘላቂነት ያለው አስተማማኝ ሰላም ማረጋገጥ የሚያስችል ስልታዊ አስተሳሰብና አሰራር ማጎልበት ተችሏል። ባለሀብትና ነዋሪ የማይነጥፍ ድጋፍ በመጠቀም ብቻ አንድ ደረጃውን የጠበቀ ፖሊስ ጣቢያ፣ 2 መኖሪያ ካምፕ፣ 11 ኮሚኒቲ ማዕከል፣ ዘመናዊ ዳቦ ቤት፣ ግዙፍ የእንቁላል ዶሮና የከብት እርባታ ማዕከል የፖሊሶቻችንን ደስተኛ ህይወትና የስራ ባህል ማሻሻል ብቻ ሳይሆን የ44 አቅመ ደካማ ወገኖቻችንን መሰረታዊ ችግር ማቃለል ችለናል። የህዝብ ሰላም እንዲጠበቅና ፖሊስ እያከናወነ ያለው የልማት ስራ ውጤታማ እንዲሆን በገንዘብ በቁሳቁስና በእውቀት ድጋፍ ያደረጉ የአካባቢው ባለሀብቶችና ሌሎች ባለድርሻ አካላት ላደረጉት ተሳትፎ ረዳት ኮሚሽነር መስፍን ምስጋናቸውን አቅርበዋል። አንዳንድ ያነጋገርናቸው የልማት ስራዎቹን በመደገፍ የተሳተፉ አካላት ፖሊስ ሰላምን ከማስጠበቅ ጎን ለጎን በልማት ስራዎች ላይ እያደረገ ያለውን እንቅስቃሴ የሚበረታታ መሆኑን ጠቅሰው በቀጣይም ከፖሊስ ጎን በመሆን ለጸጥታ ስራው ስኬታማነት አስፈላጊውን ሁሉ ድጋፍ ማድረጋቸውን አጠናክረው እንደሚቀጥሉ ተናግረዋል። የዶሮ እርባታውንም የከብቶች እርባታውንም የዳቦ መጋገሪያውንም ቦታ አይተናል። እኔ በበኩሌ እንደዛ አልጠበቅኩም ነበርና በእውነት እንዲህ ነው ወይ ብያለ። ፖሊስ በባህሪው ሰላምና ጸጥታ አስከባሪ እስከሆነ ድረስ በማንኛውም የድጋፍ ተሳትፎ ለማድረግ እኛ ዝግጁ ነን። አብረን እየሰራን ነው። ብዙ ነገር ትብብር ያደርጉልናል። እኛም እነሱ የጠየቁን ይህን አላማ ድጋፍ አድርገናል። ደስ ብሎናል። ለምረቃ በበቁት ፕሮጀክቶች 10 የወተት ላሞች በቅርቡ ወተት መስጠት የሚጀምሩ ሲሆን በዳቦ ማምረቻ ማዕከሉ በቀን እስከ 1400 የሚደርስ ዳቦ እየተጋገረ ለፖሊስ አባላት በዝቅተኛ ክፍያ እንደሚቀርብና ለ44 ችግረኛ የህብረተሰብ ክፍሎች በነፃ እንደሚከፋፈል ተገልጿል።